እዚሁ በክልሉ እያጋጠመ ስላለው የሰላም እጦት በአጠቃላይ በሀገሪቱ ሰላም ሰፍኖ እድገት ደግሞ እሁን ይሆን ዘንድ ምን መደረግ አለበት የሚለውን በዚህ ጉዳይ ላይ ረዥም ጊዜያቸውን ያሳለፉ አንድ እንግዳ ጋብዘናል እንግዳችን ፕሮፌሰር አህመድ ዘካሪያ ናቸው ፕሮፌሰር አመድ እንኳን እንደናመጡ እንኳን እንግዲህ ሰሞኑን ያለውን የሀገሪቱን በተለይ አማራ ክልል ያለውን ተጨባጭ ሁኔታ እየተከታተሉ ይገኛሉ እሱ በሀገር ሽማግሌነትም በርካታ አመታትን በሀገሪቱ ሰላም ና ርገትና ብልጽግናውን እንዲሆን የራስዎትን ጥረት እያደረጉ ያሉ ምሁር ከመሆኑ አንጻር እንደው ኢትዮጵያ ይህ የሰላም እጦት ለረጅም ጊዜ ብዙ ዋጋ ያስከፈላት ሀገር ሆና አሁንም እዚህ በሚፈጠሩ ግጭቶች የሰላም እጦቱ እየቀጠለ ነው ከዚህ አንጻር እነዚህ የሰላም እጦቶች በተከሰተባቸው ጊዜያት እንደ ሀገር ምን ያህል ጎርተውናል ብለው ያስባሉ ይህንን ነገር በቅርብ እንደሚከታተል መሁርም የሀገር ሽማግሌም አመሰግናለሁ ችግራችን ሰፊ ነው ኢትዮጵያ ጠንካራ ሀገር ናት ሰፊ ታሪክ ያላት ናት የሰው ልጅ መገኛ ናት የጂኦ ስትራቴጂክ ቦታውም ትልቅ ቦታ ነው እነዚህን በሙሉ ደምረን ስናየው ኢትዮጵያ ችግር ሰፊ መሆኑን እንረዳለን ማለት ነው የተፈጥሮ ሀብታችንም አንዱ ፈተናችን ነው እነዚህም በሙሉ አይተን ወደ ታሪካችን ስንመለስ የጦርነት ታሪክ በብዛት አለን መካድማ አንችለው በብዛት አለን በኔ አስተያየት ና ግምት ትንሽ ጥናትን ባደረግኩት እለህኛ መሆናችን ነው ብዙ የጎዳን ብዬ ማስበው ና ለትንሹም ለትልቁም እለህኛ ስንሆን ጉዳቱ ከፍተኛ ነው እለህኛነት ብዙ ጠቅመናል ጠላት ከውጭ ሲመጣ አንድ ሆ ብለን መከተል ይችላል ግን እርስ በራሳችን ሲሆን ደግሞ ይመራል በጣም ነው የሚመራው እና ላይ ፕሮፌሰር እንደው ችግሮች በተከሰቱ ጊዜ ወደ ሰላም አይደት ለመመለስ የሚያስችሉ ጠንካራ የሆኑ ሃይማኖታዊ ባህላዊ እሴቶች አሉ ከዚህ አንጻር ምን ያህል ተጠቅመንባቸዋል ብለ ያስባሉ እንደ ታሪክ ተመራማሪነቱም ጭምር ይሄን ጉዳይ ቢያዩት በአጠቃላይ ደመላሽ እንደሚጠየቀው ደም አድራቂም ነን እኛ ሁለቱን ይዘን ነው እስከዛሬ የኖር ነው እና በልህነት መሰረት ከወሰድ ነው መኖራችንም የሚያጠራጥር ነበረ ያለን እሴት ነው ያኖረን በኢትዮጵያ ውስጥ ያሉት ባህላት ውስጥ በሙሉ ገብትን ስናየው የሽምግልና የሃይማኖት አባቶች ድርሻ በጣም ከፍተኛ ነው አሁን ግን ያ ነገር ተግባራዊ የሆነ ነው ተግባራዊ እንዳይሆን የሚያደርገው ምክንያቶች አሉ ምንድን ናቸው የላስኪ አንሷቸው የዘመኑ ሁኔታ መሳሪያው አይነት ብዙ አሁን ትላንትና አንድ ድንጋይ ወሩሬ አንድ ሰው በአንድ ጊዜ የምገልበት ነገር ነው የሚሆነው አንዱ ጦር በወረብ ነው የተወሰነ ነው አሁን ያለው የመሳሪያ አይነት በጣም የላቀ ነው እና ጉዳቱም ሀይለኛ ነው እና በአንድ ሽምግልና የሚፈታ አይነት አይነት አለም በጣም ከፍተኛ አውዳሚ ፊት ደም መመለስም የሚቻለው ጉማምኑም ሆነው አንድ ለአንድ ሲሆን አንድ ሰው ይሞታል እርቁ ቀላል ይሆናል አሁን አንድ ጊዜ አንድ ትንሽ ህፃን ልጅ ስቦ መቶ ሰው ሊገል ይችላል መደማመጥ እስቆይ ለምንድን የተሳነን አሁን ለምንድን ነው ብሎ መደማመጥ የአገር ሽማግሌ ማድመጥ የሃይማኖት አባትን የመስማት የፈለገ የህይወት ደረጃ ላይ ነው እንደፈለገ እንመራመር ብሎ የመስማት ነገር ነበር ና ይሄ ስለምንድ የተሸረሸሩ ባለፈ መቶ ዓመት የሄድንበትን ሂደት ማየት አለብን የትምህርት ሂደታችን ብዙ ጊዜ እንጠይቃለን እና ስንጠይቅም ከመሰረታችን ጋር ስላላዋህድ ነው የውጭ ስለሆነ የውጭና የውስጥ ሆነና ቅይጡን ማስተናገድ አቃተን አሁን እንዴት እናስተናግደው ምንለው ሃይብሪድ ብለን ብን የተለያየ ብንለው እንዴት እናስተናግደው የሚለው ጥያቄ እየመጣ የራሳችንን ሳንጥል መጀመሪያ ጥለን ስለመጣን ዘመናዊነት በጣም ርቀን አለም ከአድዋ ጦርነት በኋላ ሂደታችንን ስናይ አድዋ ጦርነት በኩል ደረጃ ነበርን ማለት ይቻላል መሳሪያውም ብዙ ልዩነት አልነበረንም ከዛ ሁለተኛ ፋሽስት ጦርነት ሲመጣ ትልቅ ልዩነት መጣ ያንን ልዩነት ለማሟላት ዘመናዊነቱን ምዕራቡን መከተልና የምዕራቡን ብቻ ማንገስ ውስጥ ገባን የራሳችንን የራስ አይነት ሆነና ያንን ማዋሃዱ ነው አሁን ትልቁ ፈተናችን ለማዋሃድ ነው ጥረታችን አሁን ትምርታችን ላለን እንላለን ተከመ እንላለን ሽምግልና ጠፋ እንላለን መደማመጥ ጠፋ እንላለን እንዴት እንመልሶ ደስ የሚለኝ ምንድነው መጠየቃችን ነው እንደሌላው ጠፍተን አልቀረንም እንጠይቃለን እና ወደ መሰረታችን ወደ ግንዱ ሳይሆን ወደ ስሩ እንመለስ የሚለው አሁን ደስ ያለኝ እዚህም በየቦታ የነበረው የዛሬ ወር የዛሬ ሳምንት የዛሬ ሁለት ሶስት ቀን በፊት ተሰማነው እና አሁን የምንሰማው ነገር መደማመጡ ስላለ ነው በሙሉ ጠፋ የሚለው ነገር ያስደነግጠኛል ሁሌ የተበላሸ ነገር አለ ግን ቅሪቶ አለ እርሾው አለ ስለዚህ አሁን በቃ እነዚህን የጸጥታ መረሰብ ችግሮች እርሶ እንደ አንድ የታሪክ ተመራማሪና ምሁሮም ረዥም ጊዜ በዚህ በጸጥታውና በሰላሙ ጉዳይ እንደሰራም የሀገር ሸማግሌ እንዴት እንድንፍታቸው የሚለውን በጭሩ እስኪ እናስቀምጠው ብዙ መላዎች አለን ፊታችን ያስቀምጥ ነው ሁለት ትልልቅ ስብሰባዎች አሉ እነሱን በስርአቱ ማስተናገዱ ነው ነው ላለው የምክክሩም የትራንሲሽናል ሁለቱም ፊታችን አሉ እነዚህ ሀገር አቀፍ ናቸው የአንድ መንደር ሳይሆን የሀገር አቀፍ ጉዳይ ስለሆነ እነዚህን በስርአቱ መጠቀም ከቻል ብዙ መንገድ እንሄዳለን ሽምግልናውም አለ አሁንም ቢሆን አለ በሽምግልና ብዙ ጊዜ እየሞከር ነው እንዴት ቀዳዳውን እያጣ ነው ነው እንጂ ችግር ግፊቱ አለ ምንገባበት ቀዳዳ ካለ ሁኔታ አለ የሴቶች የእናቶች ጩኸት አለ አሁን እነሱም እየተደራጁ በጣም ልጆቻችን ናቸው የሚሞቱት ልጆቻችን ናቸው ማንም የምንለይበት ነገር የለም ማቹን ጎዳዩ ምኛው ነንና በእኛው ቤት ነው ያለው ለክሶ እና ይብቃን የሚሰወት የነሱም ትብብር አለ የሃይማኖት አባቶችም ወደ ቀልባቸው ተሉ ተመልሶ ወደ መንፈሳዊ ስራቸው እንዲገቡ መጸናቸዋለሁ ምክንያ አሁን ያለውን ሰጣገባውን ትቶ ወደ መንፈሳዊ ለዛኛው አለም መስራት እንዳለባቸው ተረድቶ ልጆቻቸው በስቃይ ሲሰቃዩ ማየት ለእነሱም ጠቃሚ ስላልሆነ መንፈሳዊ ድርሻቸውን ከዚ ብዙ ጊዜ ሞክረን ነበር አሁን የሃይማኖት መሳሪያዎቻችን ታቦቱንም መስቀሉንም ቁርአኑንም መጽሐፍ ቅዱሱንም ብናወጣው ብዙ ነገር እንመልስ ነበረ ጦርነቱ ሳይባባስ በአጭሩ መቄትችን ጉዳይ በአንድ መስመር እስኪ ጨርሷት እና በእኔ በኩል በአጠቃላይ ሞክረናል ጉዳት አድርሶብናል አሁን ዜሮ ሰም እንዳይሆንብን ረጋ ብለን ወደ ጠረጴዛው ተመልሰን ችግራችንን በሙሉ ሁንበተለይ ደሞ በሁለቱ ስብሰባዎች ብዙ ነገር የሁለቱ ስብሰባዎች ትልቁ አላማቸው ችግሮቻችንን እንድንነክሰን ማውጣት ነው ከታች ጀምሮ እስከ ላይ የመንግስት አይነት አይደለም የህዝቡ ነው ህዝቡ ራሱ ችግር የአንድ ሁለት ሶስት አራት አምስት ብሎ ያወጣል መፍትሄ የአንድ ሁለት ኖት ብሎ ያወጣል እና ችግሩን የሚፈታበት መላ ስለሚኖር እርግጠኛ ነኝ በአጭር ጊዜ ውስጥ ብዙ ነገር ተስፋ ያለው አቅጣጫ እናገኛለን ተስፋ እናደርጋለን ፕሮፌሰር አህመድ ዘካሪያ የታሪክ ተመራማሪ ና የአገር ሽማግሌ ለጊዜውም ለሀሳቡም አመሰግናለሁ